የእንስሳት ሀብት ልማት ዘርፍን ለማዘመን የምግብ ዋስትናን ለማረጋገጥ የሚያበረክተው አስተዋጽኦ ከፍተኛ መሆኑን የደቡብ ክልል ግብርና ቢሮ አስታወቀም። ቢሮ የእንስሳት ጤናና ግብዓት አቅርቦትን በተመለከተ በክልሉ ከሚገኙ የእንስሳት ጤና ባለሙያዎች ጋር የምክክር መድረክ አካሂዷል። ታረቀኝ ተስፋዬ ያዘጋጀውን ዘገባ ጉብሸት ጳውሎስ ያቀርበዋል። እንደ ሀገራችን በሰዎች ላይ ከሚከሰቱ በሽታዎች መካከል አብዛኛዎቹ በእንስሳት አማካኝነት እንደሚተላለፉ በዘርፉ የተደረጉ ጥናቶች ያመላክታሉ። ይህንን ለመከላከል ደግሞ የእንስሳት ጤና መጠበቅ ወሳኝ በመሆኑ የደቡብ ክልል ግብርና ቢሮ የእንስሳት ጤና አጠባበቅ በተመለከተ ከዘርፉ ባለሙያዎች ጋር የምክክርና የስልጠና መድረክ አካሂዷል። ከእንስሳት ጤና ከጥራት ጋር አጠቃላይ ከሚቀርቡ ግብዓት አያያዝ ጋር አገልግሎት አሰጣጥ ጋር የእንስሳት ጤና መሰረተ ልማት ክሊኒኮች ግንባታ ላይ ጤና ኬላ ግንባታ ላይ የሕክምና መስጫ ክራሾች እና ሕክምና የክትባት መስጫ ክራሾች ላይ አጠቃላይ መሰረተ ልማት ግንባታ ላይ ያሉ ጉድለቶችን ያየንበት ሁኔታ አለ። ባለሙያ ጋር ያለው ክፍተት ደግሞ ባለሙያው የተማረውን ሙያ መድኃኒቱንም ሆነ ክትባቱ በአግባቡ የቀረበውን በአግባቡ ይዞ ወደ ተግባር ከመቀየር አንጻር ያለው ጉድለት፣ ከዛም ጋር ተያይዞ ህገወጥ የእንስሳት መድኃኒትና ክትባቶች በአብዛኛው የህክምና መሳሪያዎች በህገወጥ መልክ እንደሚዘዋወሩና ለሰው ጤናም ችግር እየፈጠሩ ያሉበት ሁኔታ አለ። እስካሁን የመጣንባቸውና እንደገና እየታዩ ያሉ ክፍተቶችን ወደፊት ደግሞ ያንን ክፍተቶች ደግሞ ለመዝጋት ምን ምንድን ነው በእንስሳት ጤና አገልግሎት አሰጣጡ ላይ ያሉ ክፍተቶች የሚለውን እንደ አንድ ነገር አይተናል። ሌላ ደግሞ ከክፍተቶቹ ደግሞ እንደ ዋናነት ምንድን ነው ህገወጥ የእንስሳት መድኃኒት ዝውውር፣ ሁለተኛ ደግሞ የእንስሳት ክትባቶች አሉ በአመት የሚሰጡና እነዛ ክትባቶች በካላንደሩ መሰረት እየተሰሩ ነው፣ ካልተሰሩ ደግሞ ምን አይነት ክፍተቶችን እያመጡ ነው ያሉት። በካላንደሩ ባለመሰራታቸው ምን ምን ክፍተቶች እየታዩ እንደ ክልል ያሉ፣ ያ ደግሞ እንደ ክልል ታዩ ማለት ደግሞ እንደኛ እንደ ዞን ያሉ ችግሮች አሉ። እነዛን ደግሞ ወስደናቸው ክፍተቶቹ የምንዘጋባቸው ናቸው። የእንስሳት ሀብት ልማት ዘርፍን ማዘመን ሀገራችንን ከድህነት ለማስወጣት ብሎም በአሁኑ ወቅት የሚስተዋለውን የምግብ ዋስትና ችግር ለመቅረፍ ከፍተኛ አስተዋጽኦ እንደሚያበረክትም ተገልጸዋል። ከግብርና ልማት ስራችን አንዱ የሆነው የእንስሳት ሀብት ልማት ስራችን ዘመናዊ አሰራርን ተከትሎ ውጤታማነትን ማሳደግ በተመሳሳይ የምርጫ ጉዳይ አይደለም። እኛ እንደ ሀገር ኢትዮጵያ የባለብዙ ጸጋ ሀገር ነች። ከብዙ ጸጋዎቿ አንዱ የእንስሳት ሀብት ነው። በእንስሳት ሀብት ልማት በኩል የሚስተዋለውን ህገወጥ የመድኃኒት ዝውውርን ለማስቀረት በሁሉም አካባቢዎች ግብረ ኃይል የተቋቋመ ሲሆን የእንስሳት ጤናን ለማስጠበቅ የተሻሉና ጥራት ያላቸውን መድኃኒቶችን ለማቅረብ እየተሰራ መሆኑም ተነግረዋል። የእንስሳት ጤናውን ወደፊት ኳሊቲውን ወደፊት ሊጨምርልን የሚችለው እንስሳትን ለማዳን የምንጠቀምባቸው መድኃኒቶችን ግብዓት ከማሻሻል ረገድ የናሽናል ኮአሊሽን ግሩፕ በግብርና ሚኒስቴር፣ በኢቪኤ በማህበራችን እና በብሩክ ኢትዮጵያ አንድ ላይ በጋራ በመሆን የናሽናል ኮአሊሽን ግሩፕ ተመስርቶ ከደቡብ ክልልም የተወከሉ ባለሙያ አሉ። ዶክተር እስክንድር የዛ አካል ሆነው እየሰራን ያለ ነው። ዋጋቸው ርካሽ ስለሆነ ብቻ አርሶ አደሩ እነዚህን መድኃኒቶችን ያስወጣል። እነዚህን መድኃኒቶች ደግሞ ሄደው ዋናው በሰውነታቸው ውስጥ ላለው በሽታ ወይ ለባክቴሪያም ሊሆን ይችላል፣ ቫይረስም ሊሆን ይችላል፣ ፓራሳይትም ሊሆን ይችላል። እነዚህ እንዲለማመድ ያደርጋል። ስለዚህ ተለማመደ ማለት ደግሞ ዋናውን ፈዋሽነቱ የተረጋገጠና ትክክለኛውን መድኃኒት በምትሰጥበት ጊዜ እነዚህ እንስሳት ላይድኑ የሚችሉበት ሁኔታ አለ። ስለዚህ ይሄ ትክክለኛው መድኃኒት ትን ከገበያ ሁሉ የማስወጣት እንስሳቱንም እንትን ይላል፣ እንዲሞቱ ያደርጋል። ትክክለኛውን መድኃኒት ከገበያ አንድ መድኃኒት እንግዲህ ወደዚህ ደረጃ ለመድረስ የሚፈልገው ረጅም ጊዜ ነው። ረጅም ጊዜ ወስዶ ነው አንዴ ተረጋግጦ ወደ ሲስተም የሚገባው። ስለዚህ ሲስተም ላይ የገባውን መድኃኒት በህገወጥ መድኃኒት በመጠቀማቸው ምክንያት ብቻ ከሲስተም ሁሉ ሊያስወጣ የሚችልበት ሁኔታ አለ። ስለዚህ ከዚህ አኳያ ይህንን ለዚህ ስራ የሚሆን የቀድሞ የመድኃኒት መኖና መድኃኒት ቁጥጥር ባለስልጣን ተቋቁሞ በዚህም አዋጅም ወጥቶ ከዛ በኋላ በክልልም ቅርንጫፍ መስሪያ ቤቶቹ ተቋቁሞ እየተሰራበት ነው የሚገኘው። ይህ ዘርፍ ከቤተሰብ እስከ ሀገር የሚያበረክተው አስተዋጽኦ ከፍተኛ በመሆኑ ሁሉም ባለድርሻ አካላት ይህንን በመገንዘብ የበኩላቸውን ሚና ከተወጡ በአጭር ጊዜ የተሻለ ለውጥ ማምጣት እንደሚቻልም ተገልጿል።
በአዲስ መልክ በኢንተርፕራይዝ የተደራጁ ወጣቶች በተሰማሩበት ስራ ውጤታማ እንዲሆኑ ተከታታይነት ያለው ድጋፍ እንደሚያደርግ የወላይታ ዞን ኢንተርፕራይዞች ልማትና ስራ እድል ፈጠራ መምሪያ አስታወቀ። መምሪያው ኤስኤንቪ ራይ ፕሮጀክት ጋር በመተባበር በአርባ ምንጭና በወላይታ ሶዶ ከተሞች ውጤታማ የሆኑ ማህበራት ተመክሮ ልምድ ልውውጥ ተካሂዷል። ተጨማሪውን ከእድገት እስራኤል እንከታተል። በኤስኤንቪ ራይ ፕሮጀክት ድጋፍ ከወላይታ ዞን ከተለያዩ ወረዳዎች የተውጣጡ በኢንተርፕራይዝ በአዲስ መልክ የተደራጁ ወጣቶች ልምድ ልውውጥ ፕሮግራም ከወላይታ ሶዶ መነሻውን አድርገው ጉዞውን ወደ አርባ ምንጭ አድርጓል። በዚህ ወቅት ለወጣቶች አሸኛኘት ያደረጉት የወላይታ ዞን የመንግስት ረዳት ተጠሪ ወይዘሮ ይታገኛ ለማርያም ወጣቶች በስራቸው ውጤት ማምጣት የሚችሉበት ልምድ ልውውጥ ሊሆን እንደሚገባ አሳስበዋል። ልምድ ልውውጥ ስንል ያው ዝም ብሎ ቀላል ነገር ይመስላል፣ ግን የምትሄዱበት አላማ እጅግ በጣም ተስፋ በተጨባጭ አሁን እስካሁን ድረስ ባለው ፕሮሰስ ላይ ናችሁ። መደራጀቱ፣ ስልጠና መውሰዱ፣ ከዛም ባሻገር ስጋቱ አለ። ይሄን ደግሞ መቅረፍ የሚችለው በተጨባጭ ልክ እንደናንተ ከዜሮ ተነስተው ተደራጅተው ሰርተው ራሳቸውን ዋጋ ከፍለው ውጤት ያመጡትን ደግሞ ስታዩ ወደ ራሳችሁ ህይወት ቀይራችሁ የተሻለ ልምድ ቀምራችሁ በተጨባጭ ውጤት የምታመጡ መሆኑን ተስፋ አደርጋለሁ። ወደ አርባ ምንጭ ከተማ እየደረሰው ልዑኩ በከተማው ብዙ ውጣ ውረዶችን በማለፍ ዛሬ ላይ ለውጭ ገበያ ምርቶቻቸውን እያቀረቡ የሚገኙትን የሸማ ፓርክና የእናት ሞሪንጋ ማቀነባበሪያ እንዲሁም ወላይታ ሶዶ ከተማ የሚገኘውን የኤግዞደስ ፋርም የስራ ተሞክሮ ጎብኝተዋል። የጉብኝቱ ዋና ዓላማ ምንም ከሌለበት በተፈጠረው ምቹ ሁኔታ ብቻ ሰርቶ መለወጥ እንደሚቻል ወጣቶች እንዲገነዘቡ እንደሆነ የወላይታ ዞን ኢንተርፕራይዝ ልማትና ስራ እድል ፈጠራ መምሪያ ኃላፊ አቶ ማንደፍረው ግርማ ተናግረዋል። አንደኛ ኤክስፖዠር መፍጠር አንድ ትልቁ ጉዳይ ነው። ሰዎች ምን እየሰሩ ከየት ተነስቶ ወደ ደረሱ የሚለውን አዲስ ለሚገባ ሰው ማሳየት ትልቅ እሱ ወደፊት በሚጓዝበት መንገድ ሊያጋጥሙ የሚችሉ ቻለንጆችንም ጭምር እየሰማ እኛ ከምናወራ እንደሱ አይነት ኢንተርፕራይዙ ያጋጠመውን ያለፈውን ፈተናዎችን ቢያወራ የተሻለ ትምህርት ስለሚያገኝ ኢንተርፕራይዞች ከየት ተነስቶ አሁን ላይ የት ናቸው? በጣም የሚገራርሙትን አይተናል። በጣም በጣም የሚገራርሙት በተለይ አርባ ምንጭና ሶዶ ላይ አሁን እያየን ያለ ነው እና እኛ እንደ ኢቨን ገበያ ገብቶ ገዢ የለውም ብለን የምንቆ ሞሪንጋ ጭምሮ ወደ ውጭ ሀገር ኤክስፖርት እያደረጉ በሚሊዮን የሚቆጠር ገቢ ዘመናዊ በሆነ መልኩ አዘጋጅቶ የሚያቀነባብሩ ማህበራትን ሲያዩ ከሱ የሚወጣውን ነገር የተነሳበትን መነሻዎችን ሲያዩ ወጣቶቹ ኢንስፓየር ይሆናሉ ብለን እናስባለን። ለወደፊት ለሚሰሩ ስራ በተለይ ቻለንጆች እንዳሉ አምኖ እንዲገቡ ነው ዋናው። ቻለንጆች እንዳሉ ጨርቅ በጨርቅ ላይሆን ይችላል። መክሰር አለ፣ ቢዝነስ እስከሆነ ድረስ መነሳትም አለ። ላለመክሰር እንዲሰሩ ለማድረግ ነው በዋናነት የወሰር ናቸው። በልምድ ልውውጡ የተሳተፉ ወጣቶችም ተመለከቱት ነገር ለስራ የተሻለ ተስፋ የሚሰጥ ስንቅ እንደሆነ ገልጸዋል። የሞሪንጋ ቅጠሉን እኛ ድሮ እንደ ጎመን ነበር የምንመገበው። ለተለያዩ ነገሮች እንደሚጠቅሙ እንደ ቀለምም እንደሚያገለግሉ አይተናል። ከዛም ባለፈ ደግሞ የሚያመርቱ ሰዎች ወይም የሚያዘጋጁ ሰዎች ከትንሽ ተነስቶ ትልቅ ደረጃ እንደደረሱ አይተናል። ማለትም በራሳቸው ነገር በትንሽ ነገር ነው የጀመሩት እና አሁን ያላቸው ቦታና አሁን ያሉበት የደረሱበት ቦታ በጣም ትልቅ ቦታ ነው። እሱን ቦታዎችን አይተናል። ከነሱ ያው ስራን ትልቅ ትንሽ ሳትል ከትንሽ ተነስተ ትልቅ ቦታ እንደሚደረስ አይተናል። እኛ ስራ አጥነን ስራ ጦነን በኢንተርፕራይዝ ተደራጅተን ስራ ጀምረናል። የጀመሩ ማህበራቱ ማህበር አለ፣ ሌላ ደግሞ ለመጀመር ጥረት እያደረገ ያለ ማህበርም አለ። ከዚህ እኛ የምንረዳው ነገር ምንድን ነው? በቃ ከሰራ ሰው ራሱን አሳምኖ ከሰራ የትም መድረስ እንደምችል ተረድተናል። በጣም በጣም ደስ የሚል ጊዜ ነበረ። የመጣንበት አላማ ዋናው ነገር ተግተን እንድንሰራ በሚል ርዕስ ነው። መጀመሪያ መተን የገባንበት ሸማ ፓርክ ነው። ሸማ ፓርክ ላይ ያየነው ብዙ ነገር አለ። አሁን ለምሳሌ ያህል እነሱ አሁን ላይ በጣም ትልቅ ካፒታል አላቸው። ያንን እነሱ የተነሱበት መጀመሪያ ሲነሱ በሀያ ሰዎች ነው የተነሱት። በሀያ ሰዎች ተነስተው አሁን ብዙ ካፒታል፣ ብዙ ቦታ ቅርንጫፍም አላቸው ብዙ ቦታ። ማለት ይሄ ለእኛ ትልቅ ትምህርት ነው ማለት። ይሄንን አይተን እኛ ሄደን ተግተን እንድንሰራ ነው ከትንሹ ተነስተን ትልቅ ቦታ እንድንደርስ ነው ማለት ነው። መስራት እንደምንችል ነው
እንደ ተሞክሮ ያየሁት በራሴ አሁን ሞሪንጋ እኔ በጣም ገርሞኛል ሳይ ማለት ነው። በዓለም ጆሮ ከዚህ ከአርባ ምንጭ ተነስቶ እስከ አውሮፓ ሀገር በዓለም ጆሮ እስከ መሰማት መድረስ ትልቅ አይንን የሚስብ ነው እና ለስራ ብንገባ ፋይናንሻል አቅም ቢኖረን የሚደግፉን ሌላ ተቋማትም ቢሆኑ የግል ባለሀብቶችም ቢሆኑ ቢደግፉን ወደ ስራ መግባት እንደምንችል ነው። በኤስኤንቪ ራይ ፕሮጀክት ድጋፍ የተደረገው ይህ ልምድ ልውውጥ በቀጣይ የማህበራት እርስ በርስ ግንኙነት እንዲጠናከር እንደሚረዳ የተናገሩት አቶ ማንደፍሮ አዲስ ወደ ስራ የገቡ ማህበራት ውጤታማ እንዲሆኑ መንግስት አስፈላጊውን ድጋፍና ክትትል እንደሚያደርግ አረጋግጠዋል። ወጣቶችን ስናሰማራ ባዶ እጃቸውን ግቡ ማለት ከባድ ነው። ከዚህ ጋር ተያይዞ ለነሱ ብድር ከዚህ በፊት ተተራይቶ እየተመለሱ ያሉ ብድሮች አሉ። ከዞን ከክልል ከወረዳ የተመደቡ ሀብቶችም አሉ፣ ተዘዋዋሪ ሀብቶች። እነዛን ተጠቅሞ ወጣቶች ወደ ስራ እንዲገቡ ያው እየሰራን ያለ ነው። ከገቡ በኋላም ደግሞ ያው እዳ ብቻ እያሰቡ እንዳይቆዩ እየቆዘሙ ገንዘብ ብድር ስትበደር ያ ብድር ሌላ ገንዘብ የሚያመጣ መሆኑን ማወቅ መቻል አለባቸው። ለማሳደግ መስራት እንዳለባቸውም ለኢንተርፕራይዞች በበቂ ትምህርት ስልጠና ተሰጥቷል። ከተለያዩ ድርጅቶች ጋር በመሆን ከተለያዩ ቴክኒክና ሙያ ተቋማት ጋር በመሆን ያው ስልጠናዎችን ቅድመ ስልጠናዎች ተሰጥተዋል። ወደ ስራ ከመግባታቸው በፊት ቅድመ ስልጠናዎች የወሰዱ ናቸው። አሁን ከኛ ጋር ዛሬ ያሉት መንግስት እንደ መንግስት መንግስታዊ ድጋፎችን ደግሞ አጠናክረን እንቀጥላለን። ወላይታ ዞን ለስራ አጥ ወጣቶች ስራ እድል ለመፍጠር የኮንትራት ጊዜያቸውን ካጠናቀቁና ውጤታማ ከሆኑ ማህበራት የተወሰዱ ለመስሪያ ቦታ የሚሆኑ ላሜራ ቤቶች በአዲስ መልክ ለተደራጁ ወጣቶች እየተሰጠ ሲሆን ከነዚህም ከ50 በላይ ማህበራት ተወካዮች በጉብኝቱ ተሳታፊ ሆነዋል። ሐሰተኛ ትምህርት ማስረጃዎችን በማጣራት ህጋዊ እርምጃ ለመውሰድ የሚያስችል ተግባር እየፈጸመ መሆኑን የወላይታ ዞን ትምህርት መምሪያ አስታወቀ። መምሪያው የ9 ወራት ስራ አፈጻጸም ግምገማ በአዲሱ የትምህርት ፍኖተ ካርታ ዙሪያ ውይይት አካሂዷል። ሪፖርተራችን ተገኝ ሰይፉ በዚህ ጉዳይ ላይ ያዘጋጀውን ዘገባ ሰብለ ወርቅ ኤልያስ ታቀርበዋለች። የትምህርት ጉባኤውን በንግግር የከፈቱት የወላይታ ዞን ብልጽግና ፓርቲ የፖለቲካ ርዕዮተ ዓለም ዘርፍ ኃላፊ አቶ ሳሙኤል ፎላ የትምህርት ስራ የሁሉንም ሰው ትኩረት የሚሻ ጉዳይ መሆኑን ገልጾ በዞኑ ውስጥ ሐሰተኛ የትምህርት ማስረጃ በትምህርት ጽህፈት ቤቶች ላይ ጎልቶ እየታየ መምጣቱን ጠቁመዋል። ትምህርት ተቋም በሞዴል ሰው መመራት አለበት። ሳብጀክት ማተሮች ሳብጀክት ባጠናው ግለሰብ ነው መመራትም ተማሪ ማስተማርም ያለበት እንጂ እንደ ቦምቦሊ ነው ወይ እንደ ኮስክ ውስጥ እንዳለ ይቃ ከየትኛውም ሾፕ እየገዛ ትምህርት ማስረጃ እያመጣ ክፍል ዘሎ በድፍረት እየገባ ልጆቻችን ዜጎን መግደል የለበት። ይሄ ስራ አንደኛው የአመራር ጥያቄ ነው። ስለዚህ የትምህርት ማስረጃ ማረጋገጥ አለበት ማለት ነው። የወላይታ ዞን ትምህርት መምሪያ ዋና ኃላፊ አቶ ታደሰ ኩማ በበኩላቸው በ2015 ዓ.ም የሚዘጋጀው አዲሱ ስርዓተ ትምህርት ጋር ተያይዞም በ11 መዋቅሮች ላይ የሙከራ ትግበራ እያከናወኑ መቆየታቸውን አንስተው አንዳንድ መዋቅሮች ግን ከባለድርሻ አካላት ጋር የመናበብ ችግር እንደተስተዋለባቸውም ገልጸዋል። ትምህርት ቤቶቻችን 11ዱ በተመሳሳይ ስታተስ ሩጫቸውን ማስታረቅ መቻል አለባቸው በሚል ተለቅሞ የወጣ ነው። ይሄን ሌሎች ደግሞ ሙከራ ትግበራ እየተደረገ ያሉባቸው አካባቢዎች ቀጣይ 2015 ላይ ስለሚፈጸምብን ይሄ ተግባራዊ ከመሆኑ በፊት ልትታገሉን ይገባል። ማረም የሚገባንን ማስተካከል የሚገባንን ልትተቹን ይገባል። መሄድ ያለብንን ርቀት መሄድ አለብን። ቀጥታ ተግባራዊ ከማድረጋችን በፊት ቀጣይ ዓመት ላይ የሙከራ ማዕከል የሚሆን ተማሪ አይኖረንም። ይብቃን። ቀጥታ ኒት ዩነች የነጠረች ነገር ይዘን ወደ ተግባር መግባት አለብን ብለን የምናደርገውን ሩጫ እናንተም ገምግማችሁ እንድታግዙን ነው፣ ተችታችሁ እንድታግዙን ነው፣ እንድታበቁን ነው። የበለጠ ሌሎች ተግባራዊ የማይደረግባቸው አካባቢዎችም ይህን እንዲሰሙ የፈለግ ነው። ባለፉት 9 ወራት ውስጥ ከተከናወኑ የትምህርት ስራዎች መካከል ከፍተኛ ክፍተት ተስተውሎባቸው የተገመገሙ ወረዳዎችም ለቀጣይ ጊዜ መስተካከል ባለባቸው ጉዳዮች ዙሪያ ከሚመለከታቸው ስራ ኃላፊዎች ጋር በቅንጅት እንደሚሰሩ የትምህርት ጽህፈት ቤት ኃላፊዎች ተናግረዋል። አበል ካልተጻፈ መጽሐፍ ሄደን አናመጣም በሚል ነገ ተነገ ወዲያ ሩቅ ወረዳዎች ከወሰዱ በኋላ እንወስዳለን በሚል ሰበብ መጽሐፍ ይቆያል።
እኔ አሁን ከሪሰ ምሩ ጋር ቀጥታ መናበብ የጀመርኩት ከዛ አንግል ነው። ፍኖተ ካርታ ከቀጣይ ዓመት ጀምሮ ተግባራዊ ለማድረግ በሚደረገው ዘንድሮ የሙከራ ትግበራ የሚደረግበት ሁኔታ ነው ያለው። ያም እንደ ወረዳችን አንድ ትምህርት ቤት ላይ ነው፣ በአንደኛ ደረጃ ትምህርት ቤት ላይ ነው እየተሞከረ ያለው። ያንን ከአሁን በፊት ኪንዶ ኮይሻ በሚለው በተጠቃለለ ወረዳ ባሉበት ሰዓት በእኛ ስር የነበረ ነው። አሁን ከሁለት ሳምንት ባልበለጠ ጊዜ ያው ከተማው የራሱን መዋቅር የሰው ኃይል አደራጅቶ ቢቀበልም እስከዚህ ድረስ ያመጣ ነው እኛ እየመራን ስላመጣን ያው ተግባራውን በቅርብ ርቀት እየተከታተልን እዛው ላይ ሱፐርቫይዘሮችም የክላስተሩ ሱፐርቫይዘርም ስርዓተ ትምህርት ባለሙያውም እየወረደ ትምህርት ቤቱን እንዲደግፍ የማድረግ ስራ ስንሰራ ቆይተናል። የወረዳዎችና የከተማ አስተዳደር ትምህርት ጽህፈት ቤት ኃላፊዎች ከመድረኩ የተነሱ ጉዳዮች ለቀጣይ ስራዎቻቸው ገንቢና ጠቃሚ እንደሆኑ ገልጸውም በሐሰተኛ የትምህርት ማስረጃ የተጠረጠሩ ግለሰቦችን እያጣሩ መሆኑንም አስረድተዋል። በመስክ ምልከታ ክፍል እየገባን ወይም ባለሙያዎች ገብቶ በሚያዩበት እና የክላስተር ሱፐርቫይዘር በሚያዩበት ጊዜ የተመደቡ መምህራን ከደረጃ በታች ሆኖ የሚያስተምርበት ሁኔታ በመገኘቱ እና ተማሪዎች እነዚህ መምህራን ኢፌክቲቭሊ ወይም በብቃት እያስተማሩ ያለመሆኑን ችግር ጥቆማ በተሰጡት መሰረት እኛም ተከታትለን የእነሱን ትምህርት ማስረጃዎችን ለዞን ልከን ዞኑ እንዲያጣራ አድርገን የሁለቱም የትምህርት ማስረጃ ፎርጅድ መሆኑ ተረጋግጦ እኛ በራሳችን ለፖሊስ አመልክተን በፖሊስ ቁጥጥር ስር እንዲሆኑ የማድረግ ስራ ሰርተናል። የማጣራቱ ሂደት የሚቀጥል ቢሆንም አንዳንድ ያልተገባ ደረጃ እድገት እያገኙ ሰራተኞች ያሉ መሆናቸውን እያረጋገጥንበት፣ ከዛ ውጭ ግን በህገወጥ የተቀጠሩ ሰራተኞችም መኖራቸውን ያረጋግጥንበት አግባብ ስላለ እንደኛም እንደ ዳሞት ወይደም የተጀመሩ ስራዎች አሉ። ነገር ግን ይሄ ስራ በመምህራን ላይም የሚቀጥል ይሆናል የሚል መረጃ ለመስጠት ነው። በዚህ የግምገማና ውይይት መድረክ በሁሉም የገጠር ወረዳና የከተማ አስተዳደር መዋቅሮች የሚገኙ ትምህርት ቤቶች ርዕሳነ መምህራን፣ የፖለቲካ ፓርቲ ጽህፈት ቤት ኃላፊዎችና የትምህርት መምሪያ የስራ ኃላፊዎችና ሌሎች ባለድርሻ አካላትም ተሳትፈዋል።